በስልካችሁ ፊንገር ፕሪንት ሎክድ የሆነ ኮምፒውተራችሁ እንዴት እንደምትከፍቱ ላሳያችሁ። ጀምራ ቴሌግራም ቻናል ጋር ትገባላችሁ። ከዛ ይሄ ቢጋበሻ የሚል ቴሌግራም ቻናል ጆይን ታደርጉና ይሄ ቢጋበሻ ሶፍትዌርስ ጆይን ታደርጉና ይሄንን ሴታፕ ታወርዳላችሁ። ዚፕ ፋይል ነው ይሄ። ደግሞ የአንድሮይድ የጉግል ፕሌይ ስቶር ሊንክ ነው። ገብታችሁ ሁለቱንም ዳውንሎድ ታደርጋላችሁ። ከዛ እዚህ ጋር ይመጣላችኋል። እሱ ዳብል ክሊክ አድርጋችሁ ኤክስትራክት አድርጉት። ኤክስትራክት ኦኬ። ከዛ እዚህ ፊንገር አንሎክ ይላል። ይሄን ዳብል ክሊክ አድርጉና ይሄን ሴታፕ ኢንስቶል ታደርጋላችሁ። ኢንስቶል አድርጋችሁ ትጨርሳላችሁ። ኦኬ የስ በሉት። እዛ ፊኒሽ ትሉታላችሁ። ሎክ አርጌ ዊንዶ ኤል አርጌ ሎክ አርጌ ባሳያችሁ አገኘዋለሁ። ነገር ግን አሁን ስክሪን ሪከርድ ስለማያደርግልኝ በስልኬ ላሳያችሁ። ዊንዶስ ፕላስ ኤል ትጫኑና ሎክ ታደርጉታላችሁ። ከዛ እዚህ ጋር ከታች ይሄው ፊንገርፕሪንት አንሎክ የሚል አብሮ ይመጣላችኋል። በሁለት አማራጭ መክፈት ትችላላችሁ። ከፈለጋችሁ በኖርማል ዩዘር ኔም ፓስወርዳችሁን አስገብታችሁ፣ በተጨማሪ ደግሞ ልክ የስልካችሁን ፊንገርፕሪንት ስትነኩት ይሄኛው ይከፍትላችኋል። ከፕሌይ ስቶር ላይ ካወረዳችሁት በኋላ ሴታፑ ይሄ ነው፣ ትከፍታላችሁ። ከዛ ተመሳሳይ ዋይፋይ ላይ ኮኔክት መሆን አለባቸው ኮምፒውተራችሁና ስልካችሁ ማለት ነው። ከዛ እዚህ ጋር ሶስት ሰረዙን ትነካላችሁ። እዚህ ጋር እስካን የሚለውን ትነካላችሁ። ከዛ ይሄ የፕላስ ምልክቱ ንኩት። ባይ ስካኒንግ ባይ ብሉቱዝ ባይ አይፒ ይላል። ብሉቱዝም ትችላላችሁ በአይፒም፣ ግን እኔ ይሄን ላርገው። ሶ ስካን አደረገውና ኤኤክስ ነው የኔ ኮምፒውተር፣ ኤኤክስ አገኘው። ከዛ እንዴት ትመርጡለታላችሁ? ሴቭ ትሉታላችሁ። ኦኬ በሉት። ከዛ እዚህ ጋር መታችሁ ማይ አካውንት የሚለው ጋር ትገባላችሁ። ከዛ እዚህ ጋር መታችሁ ይሄን ትነካላችሁ። ከዛ አድ አካውንት ትሉታላችሁ። ፊንገር ፕሪንታችሁን መንካት አለባችሁ ስልካችሁን ለማረጋገጥ። ልክ ስትነኩት ይሄ እንደዚህ የሆነ ከለሩ ይቀይራል። አካውንት ኔም ትጽፋላችሁ፣ ኤኤክስ ነው። ፓስወርድ እንሞላለው። ከዛ ስጨርስ ሴቭ ብለዋለው። ኮንቲኒዩ። ኦኬ ሴን አካውንት ኤኤክስ ሀዛርድ ይላል። ከዛ እዚህ ጋር መጥቼ አሁንም ይሄን እነካለው። ከዛ አንሎክ የሚለውን እነካለው። ስካን ዮር ፊንገር ቱ አንሎክ ኤኤክስ ፍሮም ኤኤክስ ይላል። አሁን ቀጥታ እንደዚህ ስለው ኮምፒውተር ይከፍታል ማለት ነው። ይኸው እዚህ ጋር በስልኬ ፊንገር ፕሪንቱን ስነካው እንደዚህ ይከፍትላችኋል።